سلام تین استلیم و دیده لالا دیسی یوتیوب چانال تکتار تایوچ بزی ویدیو به محل آدیس آبابا کازانچس اکبابی همیکن بالا هولت منی تابیت آپارتمنت یجی لاتو کرپیال مولو ویدیو نسکم چرشاوی کتاترو یا آپارتمنتون ویدیو نا یزین آپارتمنت واقع یک فیان هونی تا مولو اینفورمیشنی اگنیالو کویتاون کدال لالا دیسگا سلارگو یام سگنکو ይህም መሰል የሽያጭ ኢንፎርሜሽኖች እንዲደርሶት ቻናሉን ሰብስክራይብ በማድረግ የደወል ምልክቷን ይጫኑ እንዲሁም ቪዲዮውን ላይክ በማድረግ እንድትጀምሩ ስል በአክብሮት ጠይቃለሁ እንደምትመለከቱት የዚህ አፓርትመንት ሳሎን ይህንን ይመስላል ቅልብጭ ያለ እና በቆንጆ ሁኔታ ፊኒሺንጉ የተሰራ ሳሎን ነው እንደምታዩት ይህ ሳሎን ፊለፊት ላይ ኦፕን ኪችን የማስቀመጫ ቦታ ተዘጋጅቶለታል የውሃ ፍሳሽ ማስወገጃ የምትመለከቱት ቦታ ለኦፕን ኪችን ተብሎ የተዘጋጀ ቦታ ነው የዚህ አፓርትመንት ሳሎን እንግዲህ ይህን ይመስላል ቀጥሎ ደግሞ እስኪ መኝታ ቤቶቹን እንመልከት እንደምታዩት ይሄኛው አንደኛው የአፓርትመንቱ መኝታ ክፍል ነው ቆንጆ የመስኮት እይታ ያለው መኝታ ክፍል ነው እንደምታዩት ሰፊ መስኮት ነው ይሄን ቪዲዮ ቀድሜ በቀረስኩበት ሰዓት የዚህን መኝታ ክፍል ባኞ ቤት አልተመለከትኩትም ነበር እና እንደምታዩት ሁለተኛ ባዝሩም አለው ማለት ነው የመኝታ ክፍል እና በአጠቃላይ የአፓርትመንት 60 ካሬ ስፋት ያለው ሲሆን ባለ ሁለት መኝታና ሁለት ባዝሩም ያለው ኦፕን ኪችን የሆነ ቤት ነው ማለት ነው አሁን ሁለተኛው መኝታ ክፍልን እንመለከታለን የቤቱ ሁኔታ ይህን ይመስላል በስተመጨረሻም በዚህ ቪዲዮ መጨረሻ ስለዚህ ቤት ዋጋ እና ያከፋፈል ሁኔታ የምነግራችሁ ይሆናል ይህ አሁን የምትመለከቱት የአፓርትመንቱ ሁለተኛ መኝታ ክፍል ነው የምትመለከቱትን ይመስላል እንግዲህ ይህ አፓርትመንት የተለያዩ ፋሲሊቲዎችን ያሟላ ነው ሁለት ሰፋፊ ሊፍቶች ያሉት ሲሆን የአፓርትማው ባለቤት ሪዘርቭድ የመኪና ማቆሚያም ይኖረዋል መብራት በሚጠፋበት ጊዜ ደግሞ ሊፍት ስራ እንዳያቆም ኤመርጀንሲ ጄኔሬተርም ያለው ነው እንዲሁም በሐዘንና በተለያዩ ፕሮግራሞች ጊዜ ቦታ ስፔስ በሚያስፈልግ ጊዜ ሊጠቀሙት የሚችሉት ኮመን ኤሪያም ያለው አፓርትመንት ነው የዚህም አፓርትመንት ስፋት 60 ካሬ ሜትር ሲሆን አፓርትመንቱም እየተሸጠበት ያለው ዋጋ በካሬ 75000 የኢትዮጵያ ብር ነው። በአጠቃላይ የዚህ አፓርትመንት ዋጋ 4 ሚሊዮን 500000 የኢትዮጵያ ብር ሲሆን ይህንንም አፓርትመንት ከወደዳችሁትና መግዛት ከፈለጋችሁ እዚህ ስክሪኑ ላይ በሚመለከቱት ስልክ ቁጥር ይደውሉልኝ በ1% የኮሚሽን ክፍያ ብቻ ላስተናግዶት ዝግጁ ነኝ እንዲሁም የሚሸጡ ወይንም የሚከራዩ ቤቶች አፓርትመንቶች መኪኖች እንዲሁም ማሽነሪዎች ካሉት ባጭር ጊዜ እንዲሸጥም ሆነ እንዲከራይ ለረዳዎች ዝግጁ ነን ይደውሉልን በአገልግሎታችን ይረካሉ ለዛሬ ይዘን የቀረብነው ቪዲዮ ይህን ይመስል ነበር ይዘንላችሁ የመጣነውን ኢንፎርሜሽን ከወደዳችሁት ቪዲዮውን ላይክ ማድረግ አዘንጉ እንዲሁም በሽያጭና በኪራይ ዙሪያ የሚወጡ ማስታወቂያዎች እንዳይመልጡ ሰብስክራይብ ያድርጉ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸርን ሰንብት